ዘማሪት ዘርፌ ከበደ ወደ ስቱዲዮአችን እንዲሁም ወደ ሜልበርን እንኳን በደህና መጣሽ። ዘማሪት ዘርፌ በአሁን ሰዓት የምትታወቂው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዘማሪነትሽ ነው። ከዚያ በፊት ግን በዘፈኑ ዓለም ተሰማርተሽ ትሰሪ እንደነበረ ይታወሳል። ለብዙዎቻችን ትውስታ ነው። ለመሆኑ ከዓለማዊ ዘፋኝነት ወደ መንፈሳዊ ዘማሪነት እንዴት ልትሸጋገር ይቻለሽ? ልክ ነው እንግዲህ ያ የእግዚአብሔር ጥሪ ነው። ዘፈን ነበረ ዱባይ ሀገር በመዘፈንበት ወቅት ነው እንግዲህ የእግዚአብሔር ጥሪ ደረሰኝና ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ወደ ቤተክርስቲያን የተመለሽ ለማገልገል የበቃሁት። እስቲ ወደ ቀደመው ህይወትሽ ደግሞ መለስ እንበልና ዘርፌ የት ነው የተወለደችው? የት ነው ያደገችው? በአሁን ሰዓትስ የት ነው የምትኖረው? ተወልጄ ያደግኩት አሰብ ከተማ ውስጥ ነው። አሁን ደግሞ ኒውዮርክ ውስጥ ነው የምኖረው ከባለቤቴ ጋር ማለት ነው። መቼ ነው ሙሽራ የሆንሽው? 5 ወር ሆኖኛል ካገባሁ። እንግዲህ አዲስ ሙሽራ ነኝ። ከዘማሬ ህይወትሽ በፊት የዘፋኝነት ህይወት ነበረሽና ያ ህይወት ላንቺ ምን ያህል አስቸጋሪ ነበር? አስቸጋሪ ነው ስቲ ከምን አንጻር ነው? በዘፈን ውስጥ ባለሁበት ጊዜ ልጅም ነበርኩ። ጭፈራ ቤት ማደሩ፣ ከዛ መጠጥ መጠጣቱ፣ ጫት መቃሙ፣ ሲጋራም ያም ሁሉ ነገር ተያይዞ ይመጣል። ያ በራሱ ላይፉ ደስ አይልም ነበር። ያንን ነው ለመግለጽ እንፈልገው። ግን ያ ማለት የሚዘፍኑ ሰዎች መጥፎዎች ናቸው ወይ ደግሞ ሌላ ነገር እያልኩ አይደለም። ግን ለእኔ ግን በጣም ከብዶብኝ ነበረ እና አሁን ስላረፍኩኝ እግዚአብሔር ወደዚያ መጥቶ በጸጥታው ስለሚያኖረኝ ስላረጋጋኝ ህይወት ስለሰጠኝ በጣም ነው የማመሰግነው። እንዴት ነበር አንቺ ወደ ዘፈን ህይወት የገባሽ? እንዴት ነው ከአሰብ ወደ አዲስ አበባ የመጣሽው? ከአሰብ ወደ አዲስ አበባ የመጣሁት 92 በኢትዮ ኤርትራ ጦርነት ምክንያት ኢትዮጵያዊ ስለነበርን ነው። አጋጣሚ ኢትዮጵያ ያለው አሰብ የነበረው ህዝብ ወደዛ ሲወጣ አብረን የወጣ ነው ማለት ነው። እና 3 ወንድሞች አሉኝ፣ ሴት እኔ ብቻ ነኝ። ወደ ዝማሬ ህይወት ከገባሽ በኋላ የቤተሰቦችሽ ምላሽ ምን ይመስል ነበር? ቤተሰቦቼ ደንግጠዋል። ምክንያቱም ወደ መዝሙር ስመለስ ዱባይ ነበርኩ አስታውሳለሁ። እና ለምን እንደምመለስ ወደ ሀገሬ ተመልሼ ለምን እንደምመጣ ሁሉ ለቤተሰቦች አልተናገርኩም ነበር። እና ከመጣው በኋላ ነው በቃ አልዘፍንም ስላቸው ግራ ገባቸው። ግን ምንም እንደዚህ የተቃወመኝ ሰው የለም። ወደ መዝሙር ስራዎችሽ ንግባና መቼ ነበር የተመለሽ? 5-6 ዓመት ይሆነኛል። ዘማሪት ዘርፌ እንደሚታወሰው የመጀመሪያ ካሴትሽን ካወጣሽ በኋላ ተቀባዮች እንደነበሩሽ ተቃዋሚዎችም ነበሩ። ያንን ምላሽ ለመስጠት ይመስላል ፓራሜራ የሚለውን የዲቪዲ ስራ ሰርተሽ ነበረ። መንደርደሪያው ምን ነበር ለዛ ዲቪዲ መሰራት? ካሴቴ እንደወጣ ሁሉም ሰው አንድ አይነት አመለካከት አልነበረውም አንቺ እንዳልሽው ነው። እና በዲቪዲው ደግሞ የኔን ህይወት አሳይቼ ከዘፈን መጥቼ ቀጥታ ወደ መዝሙሩ እንዳልገባው ወደ ካሴቱ እንዳልገባው ከዛ በፊት 4 ዓመታት ነው ያሳለፍኩት በቤተ ክርስቲያኑ ውስጥ ሳልዘምር ካሴት ሳላወጣ ማለት ነው። እና ያን ነገር ለማሳየት ከዘፈን መጥቶ ወደ ቤተ ክርስቲያን ሲገባ ምን አይነት መከራ እንዳለ እና ሰው እንዴት ያንን ድል ማድረግ እንደሚችል በትዕግስት እነዚህን ነገሮች ለማሳየት ነው ፊልሙ የተሰራው። ፓራሜራ ፊልም እንግዲህ ደራሲው ወሰን ደበበ ማንደፍሮ ይባላል። እሱ ነው ጽሁፉን ለመጀመሪያ ጊዜ ጽፎ ያመጣው። ፊልም የመስራትም ሀሳብ አልነበረኝም። በአሁን ሰዓት የምትኖሪው በአሜሪካ ነገር ነው። ቀን ተቀን ህይወትሽ ስራ መስራት ይኖራል፣ የአገልግሎት ህይወት አለ። ያንንስ እንዴት ነው የምታቻችው? ለጊዜው አሁን ስራ አልሰራም። እኔ አገልግሎቴን ያው አርብ፣ ቅዳሜ፣ እሁድ 3 ቀን አገለግላለሁ። በተረፈ ግን አሁን እንግዲህ እግዚአብሔሩን እድል ስለሰጠኝ እየተማርኩ ነው። ነርስ የመሆን እቅድ ነው ያለኝ። ወደ ትዳሩ አለም እንደገባሽ ነግረሽ ነበር ዘርፌ። ስለ ትዳር ህይወትሽ ባጭሩ አትተዋውቂን። ባለቤትሽ ማን ነው? እንዴት ተገናኛችሁ? ባለቤቴ ዘገብርኤል ይባላል። የሚኖረው ሲያትል ከተማ ውስጥ ነው። እንግዲህ ሲያትል ገብርኤል ጥሪ ባደረግልኝ ወቅት ተነስቼ ወደዛ ሲሄድ ለአገልግሎት እዛ ነው የተገናኘ ነው። እግዚአብሔር ፈቃዱ ስለሆነ ተጋባን ማለት ነው። ሜልበርን እንዴት አገኘሽው ዘርፌ? ሜልበርን በጣም ቆንጆ ነው፣ ጥሩ ነው። በካሴት ስራዎችሽ የተለያዩ ዝማሬዎችን ስትዘምሪ ሰምተንሻል። ና የካሴት ስራዎችሽን የሚያዘጋጅልሽ ማን ነው? መምህር በጋሻው፣ ዘማሪ ትዝታውን፣ ሀፍታሙ ሽብሩን፣ ጋሻዬ ማሜ፣ እነሱ አሉ። በተረፈ ደግሞ እኔም የሰራኋቸው ስራዎች አሉ። ምን ያህል ካሴቶችን ሰርተሻል በአሁኑ ሰዓት? ሙሉ ካሴት አንድ ነው ያለኝ፣ ግን በኮሌክሽን ከዛ ጋር ተደምሮ አንድ ከ20-22 የሚሆኑ መዝሙሮች ሰርቻለሁ። ዘርፌ በአሁኑ ሰዓት በጣም ታዋቂ ከሚባሉ ዘማሪዎች መካከል አንዷ ነሽ። እዚህ ደረጃ ላይ ልትደርሽ የቻልሽበት ምክንያቱ ምንድን ነው? ምን ይመስልሻል? እኔ እንግዲህ እዚህ ደረጃ ልደርስ የቻልኩት የእግዚአብሔር ፈቃድ ስለሆነ ነው ብዬ ነው ማስበው። ከነበርኩበት ቦታ ከመጣሁት ከነበርኩበት ህይወት የተነሳ እዚህ ነገር ላይ ያደርሳል ብዬ ማስበው ምንም ነገር የለኝም፣ ምንም ብቃቱም አይኖረኝም። ግን እግዚአብሔር ፈቃዱ ስለሆነ ከማህፀን ጀምሮ ያሰበልኝን ነገር እሱ ሰጥቶኛል ብዬ አስባለሁ። ከመዝሙር ስራዎችሽ ውስጥ በእርግጥስ እኔ ህይወቴን በጣም ለውጦኛል ብለሽ የምትይው መዝሙር የትኛው ነው? የእኔ መዝሙሮች ሁሉንም ወዳቸው
ያቸዋለሁ በርግጥ ያው በመክንያት ነው የተሰሩት እንደምንሰማው ከተለያዩ አስተማሪዎች ዘርፌ ከ400 መዝሙሮች በላይ ሚያስተችላለች ይባላል ምን ያህል ሁነት ነው ያው እሱ ሁሉ ማገልጋይ ነው ኢትዮጵያ ምንም ቴክኖሎጂ ስለሌለ ጠቅላላ አገልጋይ ሁሉ ግጥሞቹን በቃሉ ሸምድዶ ነው የሚያገለግለውና እኔም ሆንኩኝ አገልጋይ ጓደኞቼ ሁሉም ሸምድደን ነው እናገለግለው የማለት ቃላቱን እንዳለን ይዛለን ማለት ነው ስለዚህ ይሄ እንግዲህ እግዚአብሔር የሰጠን ጸጋ ነው ለሁላችንም የተለየ ችሎት አይደለም ይያልፊ ነው አይደለም ለዛሬው ለምሽቱ ፕሮግራማችን አንድ መዝሙር እንድትይልን እንጋብዝሻለን በጣም ነው ማመሰግነው አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለየም ከኔ ጌታ በማዳኑ አልጋዬን አንጥፎ የሚያስታምመኝ ስወጣ ስገባ በፍቅር የሚያየኝ ጎኔን ለማሳረፍ ባርኬው ስተኛ እሱን ክልፍ የለውም የነፍሴ እረኛ ዘማሪት ዘርፌ ከበደ እዚህ አውስትራሊያ ሜልበርን ኤስቢኤስ ስቱዲዮ ድረስ በመገኘት ለቃለ መጠይቃችን ተባባሪ ስለሆንሽን እጅግ በጣም እናመሰግናለን። እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ።